ሰላም፣ እንኳን ወደ ኤርሚ ዘ ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምንመለከተው እንዴት አድርገን ማንኮራፋታችንን ከላያችን ላይ ማስወገድ እንደምንችል አብረን እንመለከታለን። አብራችሁን ሁኑ። አዳዲስ ለሆናችሁ ኤርሚ ዘ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ፣ እንዲሁም የደውሉ ምልክት በመጫን አብራችሁኝ እንድትሆኑ ጋበዝኳችሁ። አብረንን ነው እንኳን በሰላም ተመለሳችሁ። እንዳልኳችሁ ማንኮራፋት ልክ እንደዚህ ማንኮራፋት እንግዲህ በተለያዩ መንገዶች ይመጣሉ። ግን ማንኮራፋት የሚከሰተው በአፍንጫችን፣ በጉሮሯችን እና በአፋችን አተነፋፈስ ስርዓት ችግር ሲፈጠር ይህ የማንኮራፋት አይነት ድምፅ ይሰማል። በመጀመሪያ ደረጃ በአንደኛ ለማንኮራፋት ምክንያት የሚሆነውን ነገር ልንገራችሁ። አንደኛ ለማንኮራፋት የሚሆነው ክብደት መጨመር ነው፣ ወይ ደግሞ መወፈር ነው። ይህ መወፈር ቲሹያችን እንዲወፍር፣ የድምፅ ማስላችን ደግሞ የድምፅ ጡንቻችን መዝለፍለፍ በላዩ ላይ ሲከሰት በማንኮራፋት ውስጥ ልንዘፈቅ እንችላለን። በሁለተኛ ደረጃ ተፈጥሮ ነው። ተፈጥሮ ስላችሁ በወንዶችና በሴቶች መካከል የትንፋሽ ወይ ደግሞ የአተነፋፈስ ስርዓታችን የሚተላለፍበት ቱቦ የወንዶች የጠበበ ነው፣ ከሴቶች ሰፋ ያለ ነው ማለት ነው። በዚህ ምክንያት ማንኮራፋት ሊከሰትብን ይችላል፣ ተፈጥሯዊ በሆነ ምክንያት ማለት ነው። እንዲሁም በሶስተኛ ሊከሰትብን የሚችለው ነገር የአፍንጫና ሳይነስ ችግር በላያችን ላይ ካለ እንደዚህ አይነት የማንኮራፋት ስሜት በላያችን ላይ ይከሰታል። ብዙ ናቸው። ለምሳሌ ማጨስ፣ መጠጣት፣ እነዚህ ነገሮችም የማንኮራፋትን ነገር ይከስቱብናል። አጠር ብሎ ስነግራችሁ ነው። ከላይ እንዳልኳችሁ በተለያየ ምክንያት የማንኮራፋት በላያችን ላይ ቢከሰትም ግን አራት አይነት ማንኮራፋት አለ። አንደኛው አፍን ከፍቶ ማንኮራፋት ነው። ይህ ማንኮራፋት በምላሳችን እና በአፋችን መካከል ችግር አለ ማለት ነው። ስለዚህ ወይ ደግሞ በመንጋጋችን ላይ ይሄ ምክንያት ሊሆን ይችላል። በሁለተኛ ደረጃ ደግሞ በአፍንጫችን አፋችንን ገጥመን ግን የምናንኮራፋው በአፍንጫችን ከሆነ ይሄ በአፍንጫችን ውስጥ ያለው የቲሽው ችግር ሊሆን ይችላል። የሴል ህዋሶች ችግር፣ ያ የሴል ህዋስ ቫይብሬት ሲያደርግ ያ የማንኮራፋት አይነት ድምፅ ይመጣል ማለት ነው። በሶስተኛ ደረጃ በጀርባችን ስንተኛ የምናንኮራፋ አለ። ስናንኮራፋ አፋችንን ከፍተን የምናንኮራፋው ማለት ነው። ይህ በሶስተኛ ደረጃ የማንኮራፋትን የሚከሰትብን ምክንያት ይሆናል። በአራተኛ ደረጃ በምንም ሁኔታ ማንኮራፋት፣ ድምፁ በጣም ከፍ ያለ ሰዎችን የሚበጠብጥ ከባድ የሆነ ማንኮራፋት ነው። ይህ ማንኮራፋት በጣም ይበጠብጣል። ከአጠገባችን ለሚተኙ ሰዎችም እረፍት የሚነሳ ማንኮራፋት ነው። እነዚህ ማንኮራፋቶችን እንዴት አድርገን ነው በቤታችን ውስጥ ትሪት ማድረግ የምንችለው? እነግራችኋለሁ። አንደኛ በጎን መተኛት ነው። በጀርባችን ስንተኛ የምናንኮራፋ ከሆነ በጀርባ መተኛት እጅግ በጣም ጤና ቢሆንም ግን በግራ ጎናችን በመተኛት የማንኮራፋታችን መቀነስ መቻል አለ። በሁለተኛ ደረጃ አንቲ ስኖሪንግ ማውዝ አፕሊኬሽን የሚባል አለ። ስክሪኑ ላይ እንደማሳያችሁ በሱ አድርገን የምንተኛ ከሆነ እጅግ ለውጥ የምናመጣ ይሆናል። በሶስተኛ ደረጃ ኒት ፖት፣ በስክሪኑ ላይ እንደምታዩት አፍንጫችንን ንጹህ በማድረግ የማንኮራፋታችንን መቀነስ እንችላለን። በአራተኛ ደረጃ በቤታችን ውስጥ የተለያዩ ሀርቦች ያላቸው ሻዮችን የተለያዩ አይነት ፍሌቨር ያላቸው ሻዮችን በመጠቀም ጅንጅብልም፣ የናናም የተለያዩ ሻዮችን በመጠቀም የማንኮራፋት መጠናችንን መቀነስ ይችላል። በአምስተኛው ቫይታሚን ሲ ያለባቸውን አትክልቶች በመጠቀም በየቀኑ ማለት ነው ከማንኮራፋታችን ሊቀንስልን ብሎም ሊያስወግድልን ይችላል። በስድስተኛ ደረጃ የሚያስፈልገን ክብደታችን ለመቀነስ ሙከራ ማድረግ አለብን። በሰባተኛ ደረጃ የሚያስፈልገን ያተነፋፈስ እና የጉሮሯችንን የሚያስተካክል ኤክሰርሳይዝ መስራት አለብን። ይህ ስላችሁ እንዴት አይነት ነው? ለጉሮሮ
ለድምጽ ጡንቻ ምን አይነት ኤክሰርሳይዝ ይሰራል ብላችሁ ግራ ሊገባችሁ ይችላል። ግን ያዩ አይነት ኤክሰርሳይዞች አሉ። እነዛን ኤክሰርሳይዝ ኦንላይን ላይ በጣም ይገኛሉ። ነገር ግን በጣም እንፈልጋለን ይሄን ኤክሰርሳይዝ ማድረግ እንፈልጋለን ተቸግረናል የሚል ብዙ ጥያቄዎች ካሉ ይሄን ቪዲዮ ለብቻው እንዴት ለጉሮሮና ለምላስ ኤክሰርሳይዝ ይሰራል የሚለውን እነግራችኋለሁ። ለዛሬ ግን አብራችሁኝ ስለሆናችሁ እጅግ በጣም አመሰግናችኋለሁ። ለጓደኞቻችሁ እንዲደርስ ሼር እንዲሁም ላይክ እንድታረጉ በአክብሮት ጋበዝኳችሁ። ሰላም ሁኑ።